እጆችን አንድ ስጓንት አረከባት ፓርቶች አይ ቀኝ እጄን እየተጠቀምኩ ግራጅም ነው ነው አንዱ ብቻ ነው ይሰራ የነበረው ተጠቀምኩት ሁለቱን ብቻ ባንተ አይታወቅም ማሚን ግን ግልጽ ነገርም ነገር አንደኛው እጄን ተጠቀም ቆንጆ ነገር አለ ከዛ ወዲ ሙሉ ወቋ ስላይቲንግዋ ስስቴድ ናይስ ቆንጆ ሰጣብጭ ሁሉ ሰምታላ ጥሩ ነገር ሞር ማሻሻል አለበት ግን የሰራው ነገር ለሁን በጣም ቆንጆ ስለዚህ እንደኔ ለዛሬ ያየሁት ይመጥናል ለዛሬ